ሰላም የማያ ቴክ ቲፕ ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። ሰሞኑን እየጠፋው ነበር። አሁን ካሁን በኋላ ግን ቶሎ ቶሎ ቪዲዮዎችን ለመልቀቅ ሞክራለሁ። እናንተን ይጠቅማችኋል ብዬ ማሰባችሁን ብዙ ቪዲዮዎች ለመልቀቅ አሁን ዝግጅት ላይ ነኝ። በፊት ይሄንን ቻናል የከፈኩት እንግዲህ ኦንላይን ላይ ገንዘብ ለማግኛ ዘዴዎች ምናምን ብዬ ነበር ለሰራበት ያሰብኩት። አሁን ግን ያ አይሆንም፣ ምክንያቱም በየቀኑ በስንት ጊዜ አንዴ $1 ለማግኘት የምትጣጣሩበትን አይነት ስራ ልጠቁማችሁ አልፈልግም። ማለት እኔም አላደረገውን ነገር እናንተ እንድታደርጉት አልፈልግም። ስለዚህ በትንሽ ነገር ብዙ ብር ልሰሩበት የሚችሉበትን ኪሻችሁ ውስጥ ባለው ብር እንዴት ማደግ እንደምትችሉ በነግራችሁ ወይ ደግሞ እናንተም አይዲያዎችን እየነገራችሁኝ በቴሌግራም እየተነጋገርን ማለት ኦፕን ሆንላችኋለሁ ማለት ነው። እኔም የማውቀውን ነገር እያካፍልኳችሁ አጠገቤ ካሉ ሰዎች ጋር የተማከርኩኝም ሊሆን ይችላል። ያንን የማውቀውን ነገር ላካፍላችሁ በዛ ይሻላል ማለት ነው። በዚህ ብንራመድ ይሻላል። ቴክኖሎጂም ስለሚያስፈልግ ቴክኖሎጂ ላይ ደግሞ ምርጥ ምርጥ አፖች ካሉ ወይ ደግሞ ሶፍትዌሮች ሊሆን ይችላል እንደዚህ አይነት ስልኮች ብትይዙ ጥሩ ነው ለይቱ ምናምን የሚልም ምክር ሊሆን ይችላል። እንደዛ ባረግላችሁ ይሻላል ብዬ አስባለሁ። ስለዚህ ከዚህ በኋላ የዚህን ቻናል ኮንቴንቶች በዚህ መንገድ እንቀጥላለን ማለት ነው። ዛሬም ርዕሱ ላይ እንደተረዳችሁት ከሆነ በ10,000 ብር በማይሞላ ብር እንዴት ምርጥ ቢዝነስ ልሰሩ እንደምትችሉ ነው ማለት ነው ዛሬ የማሳያችሁ። ዛሬ አንድ የተወሰነ ቲፖች ነግራችኋለሁ ማለት ነው። ለምሳሌ ከባድ ሊመስሉ የሚችሉ ግን በጣም ቀላል የሆኑ አሁን ደግሞ ሰዎች የቤታቸውን የማሳመር ፍላጎት አላቸው። ስለዚህ እስኪ ዩቲዩብ ላይ ላሳያችሁና ሰርች ያርኩት የነበረው አለ ይውላችሁ። እንደምታዩት እዚህ ጋር የቤቶቹ ዲዛይን እንዴት እንደሚያምሩ ይው እዚች ጋር ግድግዳው ምናምን እንዴት እንደሚያምሩ ይው። እንግዲህ ከዚህ በፊት እንደነገርኳችሁ ከሆነ የአሪፍ አሪፍ ቲፖች ነው ልነግራችሁ ያሰብኩት። ስለዚህ ይህንን ቻናል ሰብስክራይብ አድርጋችሁ እንድትጠባበቁኝ አሪፍ አሪፍ አይዲያዎችን እነግራችኋለሁ። ይውላችሁ እንደዚህ አይነት ነገሮች ናቸው አሁን በጣም ተፈላጊ ናቸው። አሁን እንደ ድሮ ቀለም መቀባት ምናምን ቀርቷል። ማለት ለምሳሌ አሁን ይህን ነገር ስታዩት፣ እዚህ ጋር ያለውን ነገር ስታዩት እስካሁን ድረስ የጀርባውን ግድግዳውን አላያችሁትም። ከላይ ያለውን ውበቱን ነው እንጂ ያያችሁት። ይውላችሁ የሰውዬ ሲሰራ ያይታችኋል። ኮፒራይት እንዳይባልብኝ ቶሎ ቶሎ ላሰልፈውና እነዚህን አይዲያዎች ነው መሰሩት ማለት ነው። እነዚህን አይዲያዎች ለመስራት ምን ማድረግ አለብኝ ነው፣ በጣም ቀላል ናቸው። እነዚህን ፎቶዎች ዲዛይኖች ዳላችሁ፣ ከዛ የራሳችሁን ክሬቲቪቲ ተጠቅማችሁ ትሰሩበታላችሁ ማለት ነው። ይህንን ለመስራት ምንድን እንደሚያስፈልጋችሁ፣ እንጨት ያስፈልጋችኋል፣ እንጨቶች ያስፈልጓችኋል፣ ሌላው ድሪል ያስፈልጋችኋል፣ እንጨት መቁረጫ ወይ ደግሞ ማሰንጠቅ ያስፈልጋችኋል። ከዛ በኋላ ቀለሞች ናቸው። ቀለም ወይ ደግሞ ስፕሬ መጠቀም ትችላላችሁ፣ ስፕሬ ቫርኒሽ ምናምን እና እነዚህ ነገሮች ዋጋቸው ስንት እንደሆነ ከየት መግዛት እንደምትችሉ ምናምን ነው በደንብ ማሳያችሁ ማለት ነው። አይዲያውን አለን ግን ብዙ ብር ይፈጃል ምናምን ብላችሁ ልታስቡ ትችላላችሁ። እስካሁን ከየት መግዛት እንደምትችሉ ላሳያችሁ። ከዚ በፊት ግን አንድ ነገር ልንገራችሁ። የሹራብ መስሪያ ትንሿን የሚኒ ሹራብ መስሪያዋን ቪዲዮ ሰርች ነበርና ያንን ነገር ከየት ነው የምንገዛው ብላችሁ ጠይቃችሁ ነበረ። እሷን ነገር ከየት እንደምታገኙት እዚህ ጋር ላሳያችሁ። gg.com ላይ ነው የምታገኙት ማለት ነው። ይህን ነገር gg.com ላይ ገብታችሁ የፈልጋችሁትን ነገር ሰርች ብታደርጉ ታገኙታላችሁ ማለት ነው። ስለዚህ የፈልጋችሁትን ነገር እዚህ ጋር ሰርች ታደርጋችሁ ማግኘት ትችላላችሁ። ለምሳሌ ሚኒ ስዊንግ ማሽን ብዬ ብጽፍ ትንሽ ይሄ እንትን የመስፊዋ ማለት ነው። እሺ ብዬ ሰርች ባደርግ ይመጣልኛል ማለት ነው። ከነ ዋጋቸው ከነ በጣም ተመጣጣኝ ዋጋ ነው የሚመጣላችሁ። በጣም ትንሽ የሆኑ የልብስ መስፊያ ማሽኖች ናቸው እነዚህ። እነዚህንም መናም መግዛት ትችላላችሁ። የፈለጋችሁትን ነገር አለፍ ያልኳችሁንም እቃ እዚህ ጋር ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። በስልክ ብዙ ሁሉንም በስልክ ማናገር ትችላላችሁ። የተለያየ አሁን ሁሉ የተደረደረው ልክ እንደ አማዞን የተለያዩ ሻጮች ናቸው። ስለዚህ እዚህ ጋር ኮል የሚላለ ይላችሁ እዚህ ጋር ላከብላችሁ እና እቹ እዚህ ጋር ኮል የሚላለ። ስለዚህ ብዙ ሰው ነው ማለት ነው። የፈለጋችሁ ሰው ላይ መርጣችሁ
አይፎን ዋጋ ከዛ ሰው ጋር ኮንታክት ማድረግ ትችላላችሁ። አዲስ አበባ ቆናችሁ ደግሞ በጣም አሪፍ በደንብ እዛው ቃችሁን አካውንት ሄዳችሁ አይታችሁ ምን ማለት ትችላላችሁ። እኔ ገና አሁን ይሄን ድሪሎች እናምን ቴሌግራም ላይ ነው ማሳያችሁ ማለት ነው። ይላችሁ ይሄ እዚህ ጋር የሻጩ ስም ወይ ደግሞ እንትኑ ይሄኛው ነው። ይላችሁ እዚህ ጋር ያለው ሰውዬ ማለት ነው ዮኒ ኦንላይን ሾፕ የሚል የቴሌግራም ቻናል ነው። ይሄንን ቻናል ዲስክሪፕሽን ላይ አስቀምጣላችኋለሁ። ምንም ከሰውዬ ጋር ግንኙነት የለኝም ምናምን፣ ግን ደውዬ አናግሬው ነበረ። አሪፍ አሪፍ እቃዎች አሉት። ስለዚህ እነዚህ ናቸው ማለት ነው የሚያስፈልጓችሁ። አሁን የሚያስፈልጓችሁ እቃዎች እዚህ ጋር ላሳያችሁ። ይሄኛው እቃ ያስፈልጋችኋል፣ እቺኛዋ ማለት ነው። እቺኛው እቃ ታስፈልጋችኋለች። ከለሩ ልቀይረውና በደንብ እንዲታያችሁ ይላችሁ። ይሄኛው እቃ ያስፈልጋችኋል። ይሄኛው የእንጨት መቁረጫ ወይ ደግሞ ማሰንጠቂያ ነው። ዋጋው 3500 ብር ነው። በጣም ምርጥ እቃ ነው። 3500 ብር ነው። በጣም ውድ ነበር አይመስልም። ዋጋው ይሄ ነው በቃ። ሌላኛው ደግሞ የሚያስፈልጋችሁ እቃ ድሪል ነው። ድሪል የሚያስፈልጋችሁ ለምንድን ነው? እዚህ ጋር አይታችሁት ከሆነ ዩቲዩብ ላይ ተመልሼ ልግባና እዚህ ጋር አይታችሁት ከሆነ ቆያን ይጀምርና ያያችሁት እዚህ ጋር እንዴት እንደሚቆራርጠው ይሄን ኮፒራይት ሳይባል ቢን ቶሎ ልወጣና ልክ እንደዛ ማለት ነው። እንጨቱን በሳስታችሁ በብሎን ለማሰር ሊሆን ይችላል። ለምሳሌ በኮላ ከምቀቡት ኮላ በነገራችን ላይ 80 ብር ነው የሚሸጠው። ትንሿ ከሆነች 80 ብር ነው። 80 ብር ላይ 80 ብር በጣም ብዙ ጊዜ ትጠቅማችኋለች። ምክንያቱም ትልቅ አልጋ ምናምን አለ የምትገጣጥሙት፣ ትንሽ እቃዎች ናቸው። ስለዚህ ትንሿ ኮላ ትበቃችኋለች ማለት ነው። በተረፈ ግን ድሪሏን እቺ 2100 ብር ነው የምትሸጠው። 2100 ብር የተለያዩ እንትኖችን ድሪል ካች የሚባላል ይሄኛው ከላይ የምትይው ማለት ነው። እሱን እየቀያየራችሁ በብሎን እያሰራችሁ ወይ ደግሞ ይሄ ጥርሶ አለ አይደለ? ጥርሶቹ በብሎኑ መጠር ምን ያህል እንትን ስፋት እንዲቦርቡርላችሁ እንደምትፈልጉ ይቺ የምትገጣጠም መርፌ አለች። መርፌውን ብቻ ነው ማለት ነው የተለያየ እንትን ምሉት። አንድ ግን ይሄኛውን ድሪል በምትገዙበት ሰዓት ብዙ አይነት መርፌዎች አንድ ላይ ይሰጣችኋል ማለት ነው። ስለዚህ አንደኛውን እየሰካችሁ አንደኛውን እየገጣጠማችሁ ነው ማለት ነው የምትሰሩት። ስለዚህ ሁለቱ ስንት ዋጋው ስንት ሆነ ማለት ነው? 3500 እና 2100 ሲደመር ወደ 5600 ብር መጣ ማለት ነው። ሁለቱ ብቻ 5600 ብር በጣም ምርጥ እቃ አገኛችሁ ማለት ነው። ከዛ ሌላ ምንድን ነው የሚያስፈልጋችሁ? እንጨቶች፣ ችቡድ በቃ ችቡድ በቂያችሁ ነው። ኤምዲኤፍ የሚባል የእንጨት አይነት አለ፣ ችቡዶች አሉ። ግን እንደዚህ አይነት የውበት ስለሆኑ ያን ያህል ኤምዲኤፍ ምናምን አያስፈልጋችሁም። ችቡዶች ርካሽ ስለሆኑ ከኤምዲኤፍ የበለጠ ርካሽ ናቸውና እኔም እዛ ሙያው ስላለው ማለት ሙያው ስላችሁ የህንፃ መሳሪያ መሸጫ ውስጥ ስለሆነ የምሰራው የራሴ ማለት ነው። ኤምዲኤፍ ከኤምዲኤፍ የበለጠ ችቡዶች በጣም ርካሾች ናቸው፣ ጥንካሬም አላቸው። ግን ያው አልጋ የድሮ አልጋዎች በዛ ነበር የሚጠቀሙት። ስለዚህ ችቡዶችን ብትጠቀሙ ለውበት ስለሆነ ያን ያህል ከባባድ እቃዎች ምናምን ብታስቀምጡም ራሱ ይችላል። ስለዚህ ቀለም ምናምን ስለምትቀቡ ስለምታለሰልሱት ለብላ ስፕሬ ምናምን ስለምትጠቀሙ በረካሽ ዋጋ የችቡዶች ማግኘት ይችላላችሁ። ስለዚህ 2 ሜትር በሜትር ከ50 የሆነውን የችቡድ እስከ 600 ብር ልታገኙት ትችላላችሁ ማለት ነው። ስለዚህ ያ 600 ብር የገዛችሁት 600 ብር የገዛችሁት ችቡድ ምን ያህል የግድግዳ ጌጣጌጦችን ይሰራላችኋል፣ ምን ያህል የተለያዩ ጌጣጌጦችን ይሰራሉናል ብላችሁ ነው ማሰብ ያለባችሁ ማለት ነው። ምክንያቱም በጣም ብዙ አይነት እንትኖች አሉ። በቀጫጭኑ እየቆረጠጣችሁ መሀሉ ላይ አበባዎች ምናምን እየሳላችሁ እንደ ፍሬም ማለት ነው ብዙ የግድግዳ ጌጣጌጦች መስራት ትችላላችሁ። ዩቲዩብ ላይ ገብታችሁ ሰርች አድርጉ። ዋናው ነገር እሱ ነው። ይኸውላችሁ እዚህ ጋር ያሉት ጌጣጌጦች በእንጨት የተሰሩ ናቸው። ይኸውላችሁ እዚህ ጋር። ስለዚህ እነዚህ ጌጣጌጦች ስንት ነው የሚሸጡት ብላችሁ እዛው ጂጂ.com ላይ እስቲ ምግባ። ጂጂ.com ላይ በጣም ርካሽ እቃዎች ናቸው ያሉት ነው። ሆም ዲኮር ብለን ሰርች እናድርግ እስቲ።
አላውቅም ግን ከመጣለ ሆም ዲኮር ለከነኝ ስፔን ስፔኒንግ ለከለው ነው አሉና ነው ኦል አርት እሺ እሺ ኳስቲ ፍሎር ቤዝ ብለን ሰርች እናድርግ ስንት ዋጋ ወን ስንት ነው እና ፍሎር ቤዝ ያባ ማስቀመጫዎች ማለት ነው ያባ ማስቀመጫዎችን መስራት ይችላልላችሁ ይወላችሁ ፍሎር ቤዝ በጣም ያስቀል ይምር ይሄ ፍሎር ቤዝ በምን እንደተሰራችሁ እዚህ ጋር አሁን ከነገርኳችሁ ወጪ እየተሰራው በጨርቅ እየተሰራው ለጨርቁን የሆነ ነገር ላይ ያስቀምጡትና ከዛ በኋላ ሲንጠለጠል እንደዚህ አይነት ቅርጽ ይዛል ከዛ ላይ ላይ ሲሚንቶ ይቀበታል ማለት ነው እናንተ ደግሞ አሪፍ አድርጋችሁ በእንጨት አሁን በነገርኳችሁ መንገድ መስራት ከሆነ 2 ሜትር በሜትር 50 የሆነውን ቺፑድ ምን ያህል የአበባ ማስቀመጫዎች ምን ያህል የግድግዳ ጌጣጌጦች ይሰሩላችኋል ምን ያህል የኮርነር ጌጣጌጦች መብራት ማስቀመጫዎች የአበባ ማስቀመጫዎች ይሰሩልናል ብላችሁ እንትም ትሉት ማለት ያን ያህል ሙያ አያስፈልጋችሁም ማንም እንትን እናት ወር ውስጥ የለመድ የለም በድፍረት ነው ሁሉም ነገር ፍላጎቱ ያላችሁ ሰዎች ናቸው አሁን ለምሳሌ ይህን ዩቲዩብ መታዩት ይህንን ቪዲዮ መታዩ ሰዎች ግዴታ ይህንን ስራ ሁላችሁ መስራት አለባችሁ ማለት አይደለም በሌላ ጊዜ ደግሞ ሌላ ቪዲዮ ሰራለሁ ስለዚህ ያ ቪዲዮ የሚመቸው ሰው አለ ይሄኛው አይዲያ ደግሞ የተመቸው ሰው አለ ስለዚህ ቢያንስ ለአንድ ሳምንት እንኳን እንደዚህ አይነት ትምህርቶችን ወይ ደግሞ እንዴት ሊሰሩ እንደሚችሉ እዚህ ልክ ዩቲዩብ ላይ እንዴት አሰራሩ ምናምን ዝም ብላችሁ ቪዲዮ ከፍታችሁ ብታዩ አሁን ለምሳሌ የ13 ደቂቃ እንትን ነው የኛ ቪዲዮ ማለት ነው ብላችሁ ለቀነሰውና የ13 ደቂቃ እንትን ነው አያችሁት ይሄን ቪዲዮ ለ13 ደቂቃ ስለያያችሁ ብቻ የዚህ ዕቀት ባለቤት መሆን ትችላላችሁ ማለት ነው አሁን ላይ ኦንላይን ላይ ብዙ ዕቀቶች አሉ ገብታችኋል አይደል ኦንላይን ላይ ብዙ ዕቀቶች አሉ እነሱ መጠቀም መቻል አለብን ስለዚህ ስንት ሆነ ዋጋው አጠቃላይ መልሼ ቴሌግራም ልከውና ድሪሉ 3500 እንትኑ መቆረጫው 3500 ድሪሉ 2100 ብር 5600 ብር አለ 5600 ብር ሲደመር ቺፑድ 6200 ብር ሲደመር የኮላና ስፕሬዎች ምናምን አጠቃላይ የ300 ብር ብለን እንያዘው ስፕሬ እስከ ከ80 ብር እስከ 150 ብር የሚሸጠውና ሁለት አይነት ሶስት አይነት እንኳን ስፕሬ ለአንድ ቤዝ ወይ ደግሞ ለአንድ ጌጣጌጥ የምትጠቀሙ ከሆነ አጭሩፍን በርግጥ ግን አንዳንድ የቢዝነስ እንሰራ ማክሲመም አድርገን ወይ ደግሞ ኤስቲሜሽናችንን ከፍ አድርገን ብናሰብ አሪፍ ነው ትርፋችንን ዝቅ አድርገን ወጪያችንን ከፍ ብናደርገው እኛው ነን ተጠቃሚ የምንሆነው ብሩ ቢተርፍልን ለኛው ነው ስለዚህ 300 ብር ብለን እንያዘው ወይ ደግሞ 300 ብር ብለን እንያዘውና 3600 ብር ሆነ ማለት ነው አጠቃላይ ወጪያችን ስለዚህ የተለያዩ ሚስማሮች ምናምን እንትን ብለን እንኳን 6700 ብር አካባቢ 6700 ብር የተለያዩ ጌጣጌጦችን 6700 ብር ሲደመር ዩቲዩብ ላይ ያንን ቪዲዮ ወይ ደግሞ እነዛን እንዴት እንደሚሰሩ አሰራሩን ለማወቅ የምንጠቀምበት ጊዜ የምንሰጠው ጊዜ ማለት ነው ወጫችን ሲደመር ለዛ ስራ ለዛ ዕውቀት የምንሰጠው ጊዜ ማለት ነው ሲደመር የምንፈልገውን ያህል ትርፍ ያስገኝልናል ማለት ነው የፈልጋችሁትን እዚህ ጋር ሰርች አድርጋችሁ እናንተም በዛ ዋጋ መሸጥ ትችላላችሁ ማለት ነው ስለዚህ የፈልጋችሁትን አይነት ነገር ዩቲዩብ ላይ ገብታችሁ ብትማሩ ከዛ በኋላ ያንን ነገር እኔ ዋጋውን ከየት እንደምታገኙ አሰራሩ ምናምን በደንብ አይዲያውን እነግራችኋለሁ ከዛ በኋላ እናንተ አይዲያውን ይዛችሁ ሄዳችሁ ዩቲዩብ ላይ ሰርች ታደርጋላችሁ ማለት ነው ዩቲዩብ ላይ ሰርች አድርጋችሁ ትማራላችሁ በጣም ምርጥ ምርጥ አስተማሪዎች በነፃ ያስተምሯችኋል ቲቸር አልገባኝም ምናምን ብላችሁ አትጨቃጭቋቸውም ቪዲዮውን ወደኋላ መመለስ ብቻ ነው ማለት ነው ኦንላይን ላይ ቪዲዮ አፕሎድ ሲደረግ ነገር ስለሆነ ተወዴ ገብታችሁ ከምትማሩት የበለጠ ዩቲዩብ ላይ መማር ትችላላችሁ አሁን ጊዜው ተለውጧልና ቴክኖሎጂን ተጠቅመውበት
ስለዚህ በዚህ መንገድ በነገራችን ላይ አንድ ያልነገርኳችሁ ነገር ማለት ራሳችሁን እንድትሰሙኑ መፈልገው ነገር ወጫችሁ እንደነው ቢዝነስ ማለት ወጪና ገቢን ወደማ ማወቅ ነው አይደል? ወጫችሁ ንብረት ላይ የምታወጡት ነገር ወጪ አይባልም። ለምሳሌ ይሄ ድሪልና የእንጨት መቁረጫው የእናንተ ነው በቃ። መልሳችሁ ለሽጡ እንኳን ብትሉ አትርፋችሁ ብትሸጡት ነገር ነው። ስለዚህ እንደ ወጪ ሳቆጥሩት በቃ የእናንተ ንብረት ነው። መልሳችሁ ሌላ ስራ መስራት ብትፈልጉ መልሳችሁ ብትሰሩበት ነው እንጂ ደግማችሁ አትገዙም። ስለዚህ እንትን ወጫችሁን በመንደነው አስዩ ማረጋለባችሁ ማለት ነው። ለኮላ ወጣችሁት ለስፕሬ ወጣችሁትና ለሹፑድ መግሻ ያወጣችሁት ነው ማለት ነው። ትምህርቱን ከሆነ ዩቲዩብ ላይ በነፃ ነው ተማራችሁት። ስለዚህ ወቅንቱን የያወጭ እንደውጭ የማሰበልባችሁ ቹፑዱ ከ600 እስከ 500 እስከ 700 ብር የስፕሬ የሚስማሮች የኮላ ምናምን ነው ማለት ነው። ስለዚህ 1000 ብር ማይሞላ ብር ነው 700 ብር ነው ቀደም የካልኩሌት ያደርገው 700 ነው 800 ብር ነው። ስለዚህ 700 ማለት ደግሞ ባንድ ጌጣጌጥ የምታገኙት ብር ነው። ይሄ በጨርቅ የተሰራው ነው። እዚህ ጋር ፍሎር ቪኤስቢ ሰርች ባርክላችሁ ይላችሁ ይሄ በጨርቅ የተሰራው 700 ብር ነው የተያለው። በእንጨት እናንተ ደግሞ አሳምራችሁ ምናምን እስከ 500 ምናምን ልትሰጡት ትችላላችሁ። ስለዚህ ባንድ ቺፑድ 600 ብር በገዛው ቺፑድ ስንታባ ጌጣጌጦች መስራት ይችላል ብላችሁ ማሰብ ያለባችሁ ማለት ነው። ስለዚህ ሶስት እንኳን ብሰሩ የአንዷ ቪዚ ሰራችሁት የአንዷ ጌጣጌጥ ዋጋ ብቻ ትርፍ ታመጣለች ማለት ነው። አንዷ ብቻ ትርፍ ታመጣለች፣ ሁለቱ ሙሉ ለሙሉ ትርፋችሁ ነው ማለት ነው። ስለዚህ አንዳንዴ በጣም ትንሽ ብር ይዘን በነገራችን ላይ በጣም ትንሽ ብለን የምናያቸው ስራዎች ናቸው ትልቅ ገቢ የሚያስገኙልን። ስለዚህ አናቃቸው። ትንሽ ብር ይዛችሁ ምን አለ ምን ልስራ ምናምን ብላችሁ እንዳትጨናነቁ። እንደዚህ አይነት ስራዎች ናቸው አንድ ትልቅ ባለስልጣን ወይ ደግሞ አንድ ትልቅ ድርጅት ውስጥ እንደ ማናጀር ሆኖ እንደ ስራ አስኪያጅ ሆኖ ከሚያገኘው በላይ እናንተ በቀን እንድታገኙ ትችላላችሁ ኪሻችሁ ውስጥ ባለው 5000 ብር ማለት ነው። ስለዚህ እንደዚህ አይነት ነገሮችን ብትሰሩ አሪፍ ነው ብዬ አስባለሁ። የዛሬው ያስኩላችሁ ቲፕ ይሄን ይመስላል ጠቆማ ማለት ነው። በቀጣይ ቪዲዮ እንመለሳለን። ቶሎ ለመምጣት ሞክራለሁ። እናንተ ማሳብ አስተያየታችሁን ብትሰጡኝ ደስ ይለኛል። እስከዛሬ የማሳያችሁ ቃዎችን gg.com ላይ አለ። ሌላው ደግሞ qafira.com የሚባል እሱ እንኳን qafira.com ብዙም አፕ የለው ደግሞ። ስለዚህ እሱ qafira.com-ን q e f i r ብላችሁ IRA ቀፊራ ብላችሁ ብትፖንት ብሎ ይላችሁ መጀመሪያ ይመጣላችሁ ዌብሳይት ነው። ስለዚህ እዚህ ጋር የፈልጋችሁትን ነገር ሰርች አድርጋችሁ ማግኘት ይችላልላችሁ ማለት ነው። እዚህ ጋር የፈልጋችሁትን ነገር ማግኘት ይችላልላችሁ። ከፈልጋችሁ ደግሞ እዚች ጋር ሰርች ብላችሁ የፈልጋችሁትን ነገር እኔ ማሳያችሁን ማሽኖች ከተለያዩ ቦታ ዋጋ እንትን ማለት ይችላልላችሁ። የቴሌግራም ቻናሉን ዲስክሪፕሽን ላይ አስቀምጥላችኋለሁ ከታችሁ ቴሌግራም ውስጥ ኢፍ የምትፈልጉት ነገሮች ማዘዝ ይችላልላችሁ። እስቲ ስለዚህ ቃ ሪቪው ስራልን ምን አይነት ነገር እንስራ ብላችሁ እናንተም ተቆሙ ይወላችሁ። ብዙ አይነት ቃዎች አሉ ያልሳየዋችሁ ማለት ነው። በነገራችን ላይ ድሪል ያነገርኳችሁ ነገር ቢኖር ድሪል ሁለት አይነት ነው ያለው። አንደኛው ድሪል በሶኬት የሚሰራው ነው። ሁለተኛው ደግሞ ባለ ቻርጅ ማለት ይሄኛው ነው። ባለ ቻርጁ ብዙም ይበስል ሌለው በረንግ ባለ ቻርጁ እርካሽ ነው ወደ 1000 ምናምን ብር ይሸጣል። እሱን ከመገዙ እነዚህን የኤሌክትሪኩን ገዝታችሁ ጥሩ እንትን ማለት ይችላልላችሁ። ፍጥነትም አለው ጉልበትም ስላለው እንደዛ ብታደርጉ ጥሩ ነው። ዋጋ ቀነሰልኝ ብላችሁ ባለ ቻርጁን ገዝታችሁ ጉድናቱ ነው ማለት ያው ለስራ ቅልጥፍናችሁ አይሆንም። እንደነገርኳችሁ ይሄን ቪዲዮ የሚመቸው ሊኖር ይችላል። ስለዚህ ኢንተረስቲንግ ከሆናችሁ እቃው ኬት እንደሚገዛው ቃችኋል ምን አይነት አይዲያ እንደሆነ ከኔ ሰምታችኋል። ምናልባት ከኔ በፊትም ሰምታችሁ ሊሆን ይችላል። ለጀምር ብላችሁ የተወዘገባችሁ ሊሆን ይችላል። አሁን ከእናንተ የሚጠበቀው ምንድን ነው?
እውቀቱ መሰብሰብ ነው ማለት ነው። ኢንተረስቲንግ የሆነ ሰው እውቀት ለማግኘት እንትን አይልም ማለት ነው። ማለት በአጭር ጊዜ ውስጥ ቶሎ ያንን እውቀት ኤክስፐርት መሆን ይችላል። ስለዚህ ኤክስፐርት መሆን የምችሉት ደግሞ ሄዳችሁ ዩቲዩብ ላይ ነው። ለምሳሌ ይህንን ቲፕ ያገኛችሁት በእኔ በኩል ዩቲዩብ ላይ ነው እንጂ በየቤታችሁ መጥቼ ነገራችሁ አይደለም። ስለዚህ እኔ መግነግራችሁን ቲፕ ትወስዱና ሰፋ አድርጋችሁ ደግሞ ሌላ ዩቲዩበር ላይ ገብታችሁ ሙሉ ቪዲዮን አሰራሩ ምናምን ጊዜ ሰጥተው የሚያስተምሩ ስላሉ እነሱ ጋር ሄዳችሁ ደግሞ በደንብ ትማራላችሁ ማለት ነው። ለዛሬ አስኩላችሁ ይህን ይመስላል። ይህን ቻናል ሰብስክራይብ አድርጋችሁ በጣም ጠቃሚ መረጃዎችን አካፍላችኋለሁ ማለት ነው። አመሰግናለሁ። ወዳችኋለሁ። መልካም ጊዜ ሁላችሁ። በቀጣይ ቪዲዮ እንገናኛለን። ቻው ቻው።